በአዲሱ ዓመት እንግዲህ ኢትዮጵስ ቤት መተው ልደታቸውን የሚያከብሩ ሚዝናኑ በጣም ብዙ ልጆች አሉና በተለይ ልደታቸውን ሲያከብሩ ደግሞ ለየት ለማድረግ ኬኩ ላይ ራሳቸው ክሬም ያደርጋሉ። ከዚህ በኋላ በኢትዮጵስ ቤት ስትመጡ ልደታችሁን ለማክበር ጓደኞቻችሁ ማፍሉን ክሬም ይቀባሉ፣ ባለ ልደቶቹ ደግሞ የራሳቸውን ኬክ ይሰራሉ። በነገራችን ላይ ልደታችንን ለየት ባለ መልኩ ብናከብር በጣም ደስ ይላል። ኬኩን እዚሁኛ ነው የምናዘጋጀው፣ ግን እሳት ነክ ነገር ስላለው አሁን የተዘጋጀ ነው። ግን ልጆችን ወደ እሳት አናቀርብም፣ የሚችሉትን ነገር ግን እንዲሰሩ እናደርጋለን። የመጣሁት ከሐዋሳ ነው። ድሮ እኔ 5 ዓመቴን ያከበትኩት ኢትዮጵስካ ነው። እሷም እዚህ ዛሬ 5 ዓመቷን እዚህ መታ ኢትዮጵስካ ማክበሯን በጣም ደስ ብሎኛል። መልካም ልደት። ጁሊያ 3 ዓመቷ ነው። ኬኩን እንግዲህ አንቺና ሌሎች መንታ ልጆችሽ ቅድም አዘጋጅተዋል። ምንድን ይሰማል? በጣም ደስ ይላል። እንደዚህ ሰርቼ አላቅም እና እስከ ዛሬ ካከበርነው ልደት በጣም ይለያል። ለራሳችን እንደምንፈልገው አድርገን የሰራ ነው። በቃ በጣም ደስ ይላል። ከምነግርሽ በላይ በጣም ተደስቻለሁ። እናንተም ሞክሩ። ዛሬ የልጄ ኪያን አዲሱ 5ኛ ዓመት የልደት በዓል ነው። ልጄ እንኳን ወለድኩሽ፣ እጅግ በጣም ደስ ብሎኛል። መልካም ልደት፣ እግዚአብሔር ለቁም ነገር ያብቃልኝ። ሃፒ በርዝዴይ ኪያና አዲሱ። በቤት ስሟ ኩኩሻ። ኢትዮጵስ መተሽ ልደትሽን ማክበር እልምሽ ነበር፣ እልምሽ ስለተሳካ እኛም ሁላችንም ደስ ብሎናል። መልካም ልደት ይሆንልሽ። ስሜ ኪያና አዲሱ ይባላል። ኢትዮጵስ ወድሻለሁ። ልጆቼ ሁሉንም በጣም ነው የምወዳቸው። እዚህ ያሉት በጠቅላላ ልጆቼ ናቸው። መልካም ልደት ጁሊ። ጁሊያ ዛሬ ልደት ስለሆነ በጣም ደስ ብሎኛል። ሃፒ በርዝዴይ። ዛሬ የእህቴ ጁሊያ ልደት ነው። ያው ጁሊያ መልካም ልደት ጁሊያ።